ማሪው ንተዘጽጫለሁ እባክሽ መኝ ታውቂያለሽ እንዴት ነገር ኳንዳ እንደይፈጠራል እባክሽ እንዲያታደርጊ መስዑዴ ቤታችንን አታፍርሹ ቃል ገባልሻለሁ በቃ ከዚህ በኋላ እንዴት ነገር አይፈጠርም በፊት ላይ ደስተኞች ነበርን እንዴ ታይ እንጂ እንደዚህ አትሁኝ መስዑዴ ይሄ ትክክል አይደለም ቆይ ምን ጎሎን ነው ብዙ ፍቅር አለን መከባበር መደጋገፍ አለን እሺ አንዳንዴ ትንሽ እንጋጫለን ግን ማን ሳይጋጭ የሚኖር ሰው አለ የኑሮ ቅመሙ እሱ ነው እባክሽ መስዑዴ እሺ በይኝና ሌላ እድል ስጪኝ ስሚኝ እውነት ከስራ ቆይቼ ማታ ቤት ስገባ በብቸኝነት ተውጪ ልሞት ነበር ዞር ዞር ብዬ ባየው ቁጥር አንቺ ብቻ ነሽ የምትታየኝ የነር ነጻ ከሆንክ ልትመጣልኝ ትችላለህ ማውራት አለብን እሺ እንግዲያው እሺ ውዴ ጠብቂኝ በምችለው ፍጥነት እመጣለሁ እሺ ውዴ ጠብቂኝ ቻው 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 ውዴ ስማ ወንድሜ አያረል ሴቶች እንዲህ ናቸው ለማሰመን 24 ሰዓት መለፍለፍ አለብን አለበለዚያ እየያቸውን በጭራሽ አትችለው መቼም ቢሆን ማቆም የላቸው እማዬ ለምንድን ነው ክፍል ውስጥ ገብተሽ ቆለፍሽው ዝም ብዬ ነው ልጄ በጣም ደህና ነኝ እማዬ ደህናማ አይደለሽ እስር ቤት እኮ ነው ያለሽ የምትመስዩ እታስ ነኝ እንጂ አልችልም ፊታቸውን ራሱ በጭራሽ ማየት አልችልም እማዬ እስኪኔን አዳምጪኝ አንቺ እኮ ምንም የሚያሳፍር ነገር አላደረግሽም የሆነ ሰው ማፈር ካለበት ማፈር ያለበት ማንም ሳይሆን አባቴ ነው አሁን ተው በቃ እሺ ልጄ ከዚህ በኋላ እዚህ ነገር ውስጥ አትግባ በቃ እማዬ እባክሽ ለኔ መከላከል አቁሚ እኔ ደህና ነኝ በቃ ዝም ስትይ እንደዚህ ስትደባብቂኝ ምን ነከሽ አባዬ እንደሚብስበት አታውቂም እንዴ ምን ሆነሽ አልቆይ አይፈልገኝም አይ እኔ በጭራሽ ላስገድደው አልችልም በቃ አይፈልገኝም ይህ ሰው አይገባሽም እኮ ደግሞ እንዴት ነው የማይፈልግሽ ህይወትሽን ከማበላሸቱ በፊት ስለዚህ ነገር ማሰብ ነበረበት ይሄ ምን አይነት ንግግር ነው ልጄ በጣም ታሳፍራለህ የእውነት እኔ ላብድ ነው ምንድን ነው የምትይው ይህንን መቀበል አልችልም እኔ በቃ ክስ መስርቷል እና ያው በቃ አንድ የሆነው ነገር ሁሉ ሆኗል ግን ደግሞ ልጄ ግራ ገብቶኛል አስበው የመንደሬ ነዋሪዎች ስለዚህ ጉድ ያኔ ቢሰሙ ሁሉም ምን ሊሉ እንደሚችሉ አሰብክ ምንድን ነው የምሆነው ወዴት አባቴ ነው የምገባው እማዬ አሁን ወዴትም አትሄጂም እዚሁ አብረሽ ነው የምትቀመጪው እኮ አባት ከፈታኝ እዚህ እንደሆነ አይፈልጉም ያ ትንሽ ይከብዳል እማዬ እሺ በአስቸኳይ ጠበቃ መቅጠር አለብን ክሱን ይዞ ገደል ነው የሚገባው ስለዚህ ምንም አታስብ አሁን አብረሽ ነኝ ከዚህ በኋላ ማንም ሊጎዳሽ አይችልም እሺ ይህን ማወቅ አለብሽ እማዬ ያንቺ ቦታ እዚሁ ነው የምትቆዩ እዚህ ነው እሺ ወዴትም አትሄጂም እቃዋን ይዛ ወደ ቤት መመለስ ትችላለች ሼፍ ኬት መጀመሪያ በተረጋጋ መንፈስ እናስበው ያለችውን ነገር ማረጋገጥ ከቻለን በዚህ ክስ ላይ ታሸንፋለህ እማዬ እስኪ ይህን ብቻ ንገሪኝ አንድ ባለ ትዳር ሴት ከባሏ እውቅና ውጭ ሌላ ወንድ ክፍል ውስጥ ምን አይነት ነገር ልትሰራ ትችላለች ምን እህቷ ከመንደራቸው ወጥታ እኮ ነው እሱን እንዴ ልታረጋግጥ ትችላለች ክፍሉ እንኳን የተመዘገበው በዛ ሰውዬ ስም ነው እኔም የብሩን እውነቱን እየተናገረች እንደሆነ አምናለሁ አሁን እውነት የሆነውን ነገር አላውቅም ግን ደግሞ ማስረጃ አለኝ ያ ደግሞ ከምንም በላይ አስፈላጊ ነው እንዳታቆም የተቻለን በሙሉ አድርግ ማስረጃ ብለህ የምጠራውን እነዚህ ብጫቂ ወረቀቶች ምንም አይረዱም እሺ ሼፍ ኬት ታነር ስርዓት ያዙ እማዬ እማዬ ተይ ቆይ ስማ አንተም ከእናት ጋር ትሄዳለ እሱ መወቅ እሺ 18 ዓመት አልፏል ከዚህ በኋላ አንተን የምንከባከብ ግዴታ ይ እኔ ዝባዝንኬ ነገር መናገርን አቁም አክስቴን ከመንደሩ ይዣ ትሄዳለሁ ሆቴል ውስጥ የነበረውን እንግዳ ተቀባይ ፈልግ ያገኘዋለሁ እና ደግሞ ይህንን ስሎ ስትሸነፉ ትዋረዳለ ያኔ ይቅርታ ትጠይቀናለ ታነርተው እባክህን በቃ ምንም አታስብ ይህን ነገር እኛ ፈተዋለን እሱ ግን ሁሌ መዋረድ ነው የሚፈልገው እንደዚህ አይነት ሰው አትመስሉኝም ነበር እውነቱ በጣም ታሳፍራላችሁ ትልቅ ነገር ውስጥ ነው የገባው እና ይህን ነገር ቀድመ ቶሎ አስተካክለው ያ ነው ምሻል ሼፍ ጌት ኦ አምላኬ ሚስቴ ነብሰ ጡር ናት አባ ልሆን ነው ምን እያደረክ ነው ስሚ እርግጠኛ ነሽ አይደል የተሳሳተ ነገር አይደለም አይደል እሺ ሻው ና የኔ ውድ አረፍ በይ ተቀመጭ ማሬ ቁጭ በይ ፈጣሪ ይመስገን እንዴት ደስ ይላል አየሽ አይደል ውዴ እንዴት አይነት ምልክት እንደሰጠን ታያለሽ የምን ምልክት ነው ፈጣሪ ነዋ የነርን አታስከፊው
ይቅር እንድትኝ እኮ ነው። ፈጣሪ አውጣኝ። ፈጣሪ ማውጥቶሻል፣ በደንብ አውጥቶሻል። ይኸውልሽ መስዱ ይወዴ፣ ይሄ ለኛ አዲስ ጅማሪ ነው። እሺ፣ የበፊቱንም ሁሉ ነገር እንሰርዘው እና ከዚህ በኋላ ሁሉም ነገር እንዳዲስ እንጀምር። የነር ይኸውልህ፣ እኔ የድሮዋ መስዱዴ መሆን አልችልም እና ሌላ አንድ ስህተት ከሰራ። አንቺ ደግሞ ቆይ አንዴ ውዴ፣ እኔን ስሚኝ። እዚህ ጋር ላንቺ የሚሆን ፍቅር አለኝ እና ያ ፍቅር እንዳያመልጥሽ። አሁን ብቻ ይቅር እንባባል፣ ከዛ በኋላ ማናችንም ወደ ኋላ ዞረን አንመለከትም። እሺ፣ እናያለን። ግን እርግጠኛ ነህ አይደል? ማለት እዚህ ጋር የተጻፉት ሁሉም የቤት ዕቃ ዝርዝሮች ያለ ምንም ስህተት የተጻፉት አይደል? ሁሉም ነገር ልክ ነው። ይሄው እንከፈርን። በኋላ ላይ ምንም አይነት ችግር አይገጥመንም አይደል? ምን አይነት ችግር? ለምሳሌ የቤቱ ስም በማች መመዝገቡ? አይ ወንድሜ፣ ምንም ችግር ሊፈጠር አይችልም። የባለቤት አባት በጣም እንደታመመ አታውቅም? መጥፎ ሁኔታ ውስጥ ነው ያለው፣ ሆስፒታል ውስጥ ነው። ቢያንስ ሌላ አመት እዛ ተኝቶ ያሳልፋል። እኔ አማቹ ስለሆንኩኝ ያው አለ አይደለ፣ የኪራዩን ነገር ለእኔ አደራ መስጠት ፈልጎ ነው። እንደዛ ነው። መልካም ጊዜ ተመኘውልህ የኔ ወንድም። የሰላም ቤት ያደርግልህ። አመሰግናለሁ። እና ቁልፉ መቼ መውሰድ ይችላሉ? ቁልፉን ነው እንግዲህ አሁን ከዚህ ስወጣ ቤት ልሄድ ነው እና ከዚ መውሰድ ያለብኝ አንዳንድ ልብሶች እና ቁሳቁሶች አሉ። እንደጨረስኩኝ ቁልፉን እዚህ ያስቀምጥልሃለሁ፣ ከእሱ መውሰድ ይችላል። መልካም እድል ይሆንላችሁ። መልካም እድል ወንድሜ። አንታሪ ገናሽ። መልካም ጊዜ። ገንዘቡ እንዳትረሳ። ምን እያልክ ነው? እንዴት ብዬ ረሳዋለሁ? እሺ በደንብ ቆጥረዋለሁ ወንድሜ። ልክ ነው አይደል? ቁጠረው። ይህን ሁሉ ገንዘብ ምንድን ነው ማድረግ? ደግሞ አስባለሁ እንዴ፣ በጣም ብዙ ወጪ አለብኝ እኮ። ምን እያልክ ነው መርታ? አልገባኝም። ማለት የምትፈልገውን ነገር ለምን በቀጥታ አትናገር? ወይዘሪት ጉልፈም፣ ትንሽ ቦታ ፋሽን ካሳየው በኋላ ያበቃል ማለት ነው? እሺ ቆይ፣ እንደ ታዋቂ ሰዎች ከተማ ውስጥ የማስታወቂያ ሰሌዳ ላይ መቼ ነው የምወጣው? እሱ እንዳንተ ፍላጎት ይወሰናል። በጣም በጣርክ ቁጥር ቶሎ አላማ ላይ ትደርሳለህ ማለት ነው። መጣርማ አለብኝ። ያው ደግሞ ረስቼው ሳልነግርሽ፣ ትላንትና ዶክተሩ ሱቅ መጥቶ ነበር። ጠዋት ላይ ነው? አዎ ጠዋት ላይ። ጉልሩን ለማናገር ወደ ውጭ ይዟት ወጥቶ ነበር፣ ግን ጉልሩ ፊት ነስታው ነበር። በእርግጠኝነት የሆነ ችግር እንዳለ ያስታውቃል። እኔ ገብቶኛል። እኔም ከዛ በኋላ ጉልሩን ለማናገር ሞክሬ ነበር፣ ለእኔም ቀዝቀዝ ብላ ነበር። እና እኔ ደግሞ ሴትን መረዳት አልችልም። የእኔ ችግር እሱ ነው። የማውቃት ብቸኛ ሰው እሷን ነበር። ግን እሺ፣ አሁን ተነስና ለሀሌ ራስህን አዘጋጅ። እሺ ራስህን አዘጋጅ። ለምን? ራስህን ለምን ልታዘጋጅ ትችላለህ? እና እሷ ናት የምታስተምረኝ እንዴ? እሺ እሺ እሺ፣ ስለዚህ እሄዳለሁ። ሂድ። ደህና ወይ? ኦመር፣ ዛሬ ጥሩ ስሜት እየተሰማኝ አይደለም። እባክህ ብቅ ማለት ትችላለህ? እሺ። ስንት ሰዓት ትደርሳለህ? እሺ። ኦዝጌ፣ የተፈረመውን ሰነድ በጉድሮ ላኪልኝ። እባክሽ ቶሎ ላኪልኝ። እሺ። እመቤት ጉልፈም፣ ግን ደህና ነሽ? ማለቴ ሁለት ቀን ሙሉ እኮ ወደ ስራ አልሄድሽም። ኡመር እስኪመጣ ድረስ ማንም ሰው እንዲረብሸኝ አልፈልግም። ሰላም እመቤት። አጎቴ ቢሮ ነው እንዴ ያለው? አዎ ጌታዬ። አቶ ሰማኝ፣ አቶ ኡመር ጸሐፊ እኔ ነኝ። ስለዚህ እኔን ጠይቀኝ። አሁን ነጻ ነው እንዴ? ቀዶ ሕክምና ላይ ነው። አጎቴ እንዴት ነህ? ምንድን ነው ታነር? ነጻ ነህ? ላናግር እፈልጋለሁ። እሺ ና። ድጋሚ ከአባቴ ጋር ተጋጨን። ድጋሚ በክሱ ሊቀጥልበት አስቧል። መጨረሻውን ግን አላውቅም።
እኔ እኮ ትናንትና ማታ ላናግረው ሞክሬያለሁ፣ ግን እሱ ምንም ሊሰማኝ አልቻለም። አጎቴ እየነገርኩ ነው፣ ከዚህ በኋላ ምንም የሚጨንቀኝ ነገር የለም። ይኸውልህ አሁን ለእናት የሚሆን ጠበቃ ማግኘት እፈልጋለሁ። በቃ እሺ፣ በቃ የኔን ጠበቃ እንድታናግረው አደርጋለሁ። ምናልባት አጎቴ በችሎቱ ሂደት ጊዜ እናቴን ከቤት ሊያስወጧት አይችሉም እንዴ? በፍጹም እንደዛ ማድረግ እነሱ አይችሉም። ያ እንዲሆን አልፈቅድም። እናቴ መጥፎ ሁኔታ ውስጥ ነው ያለችው አጎቴ። ከክፍላ እንኳን አትወጣም እኮ በጣም አፍራለች። በቃ አንተ አታስብ፣ ሜብሩን ዛሬ ማታ አናግራታለሁ። ሼፍ ጌቴ የጉዳይ እስኪያልቅ ድረስ ሌላ ቦታ መሄድ አለበት። የደም ግፊትሽ እንኳን ጥሩ ነው፣ የልብ ምትሽ ግን ከበፊቱ በጣም ፈጥኗል። ዛሬ የማይደክም ነገር አድርገሻል እንዴ ጉልፈም? አይ ቀኑን ሙሉ ተኝቼ ነበር። ከአንገት በላይ ያልኩሽ ለጭንቅላትሽ አንዳንድ ምርመራዎችን ማድረግ ስለሚኖርብሽ ነው። መርፌው ደግሞ የልብ ምትሽን ያስተካክልልሻል። በቃ ትንሽ ዘናት ያለሽ፣ እስኪ በደንብ ተንፍሽ። እሺ በቃ ትዝ አለኝ። ዛሬ አክስቴ ደውላ ነበር፣ በኡመርና በሰራተኛው መካከል ምንድን ያለው አለችኝ። ከሰው ጋር ባሽሙር ማውራት በጣም ሰልችቶኛል፣ በዛ ምክንያት ተናድጄ ነበር። ያሳዝናል። እና ከዛ በኋላ እንደ ትኩሳት ነገር ጀመረኝ። ከዛ ልቤ ደግሞ በጣም መምታት ጀመረ። በጣም ጥሩ። እይ ውዴ፣ ይሄን በደንብ መጫን አለብህ። ጣትህን እዚህ ጋር አድርገው። እሺ፣ ይሄኛውን ደግሞ እዚህ ጋር። አዎ አዎ፣ በጣም አሪፍ። በቃ እሺ፣ በቃ በቃ፣ ለዛሬ ትምህርት አብቅቷል። ግን በደንብ እየተጫወትን ነበር። በጣም በጣም ደከመኝ ደከመኝ። አልገባኝም። ምንድን ነው? በጣም እየተጫንኩ ነው እንዴ? ትንሽ ማረፍ ፈልጋለሁ ዴጎ፣ እባክሽ። እሺ፣ ነገ እንገናኛለን ጂሃን። እሺ። ጉልፈም፣ አንቺ እኮ በጣም ጠንካራ ሴት ነሽ። እንደምንም ብለሽ በቃ ነቃ ለማለት ሞክሪ። ምናልባት የጭንቀት መድኃኒቶች ብንጨምር ጥሩ ይመስለኛል። መድኃኒት መውሰድ አልፈልግም ኡመር፣ ሌላ አማራጭ አለኝ? አዎ፣ አሁን በፍጥነት ከጭንቀት መውጣት ይኖርብሻል። የጭንቀት የዋናው መንስኤ አንተ ነህ። ምን ማድረግ እችላለሁ? ይግቡ። አቤት ጉልሩ። ይኸው የተፈረመበትን ሰነዶች ይዤልሽ መጥቻለሁ። እሺ እሺ፣ አምጩ። ነይ እስኪ ለእኔ ልዩ ቦታ ካለው ጓደኛዬ ጋር ላስተዋውቅሽ። ኡመር ይባላል። ኡመር ውዴ ተዋውቃ፣ ዱጉ የድሮ ወዳጃችን ልጅ ናት። ስለ ተዋወቅኩ ደስ ብሎኛል። ስለ አንተ ሰምቻለሁ። እሺ፣ ሰላም ዱጉ። ጉልፈን፣ በቃ ልሄድ ነው። ጂሃን ትንሽ ማረፍ ፈልጓል። እሺ ውዴ፣ ነገ እንገናኛለን። በቃ መልካም ቀን። ለቻን ሞግዚት ቀጥረሽለት ነው እንዴ? አአ የምን ሞግዚት? የድሮ ወዳጃችን ልጅ ናት ብዬ ነገርኩህ እኮ።
እና ዛሬ መጣችሁ ልትጠይቀን ብላ ነው። ምንድነው? ጀሃን አይቀየርም ብለህ ነው እንደምታስበው? ዑመር አይኔ እንኳን እንደዛ ማለት አይደለም። ከዚህ በፊት እዚህ ቤት ውስጥ አይቻት ስለማላውቅ ነው የጠየቅኩሽ። ይገባኛል፣ በራስ ጉዳይ ተወጥረህ ነበር። ጀሃን ይህንን ነገር ፈልጎታል ወይስ አንቺ አስገደደሽው ነው? ይቅርታ ጉሉን፣ እዚህ አስቀመጥሻት የጀሃን ብቸኛ ድክመት እሷ እንደሆነች ስለምታውቂ እንደሆነ አውቃለሁ። ሁሉንም ነገር ታውቃለህ አይደል ዑመር? ትዛ ለመጀመሪያ ስለዚህ ጉዳይ ማለትም ጀሃን ከጉሉ ፍቅር እንደያዘው የነገርከኝ ራሱ አንተ ነበርክ። እሱን በግልጽ ተረድቻለሁ። ጉሉ ቀለበት ልታደርግ ስትል ምስኪን ወንድሜ ጀሃን ራሱ ለማጥፋት በሞከረ ጊዜ ሁሉም ነገር በደንብ ተረድቻለሁ። ከዛ አንተ ከጉሉ ጋር መገናኘት ጀመርክ። ቆይ ግን ጀሃን ይህንን ነገር ቢያውቅ ምን ሊፈጠር እንደሚችል አስበህ ታውቃለህ? በጣም የሚወድ ሰው ነህ፣ በዛ ላይ ያምንሃል። ግን አንተ ምንም አይጨንቀህም። እስኪ ንገረኝ፣ ስለ ጀሃን ወይም ስለ እኔ ትጨነቃለህ? አንድ ነገር ወቅ፣ ስለ ጉሉም ሆነ ከእሷ ጋር አብረህ ስለምታደርገው ነገር አይጨንቀኝም። አሁን ለማድረግ እየሞከርኩ ያለሁት አንድና አንድ ነገር በዱይ ጉርዳታ ወንድሜ ላይ የምታደርገውን ጉዳት መከላከል ብቻ ነው። ምክንያቱም ሌላ አማራጭ የለኝም። በቃው ስለዚህ ጉዳይ አታውሪሽ፣ ዘና ማለት አለብሽ። እሺ እሺ፣ በቃ ትንሽ አረፍ በይ። ምንድን ነው እህቴ? ነይ እህቴ ነይ። ጠበቃው እስካሁን አልደወለም፣ ስልኩም ተዘግቷል። በቀላሉ አይለቀቅም ማለት ነው ውዴ? ግን ጉዳዩ እንደዛ ቢሆን ያሳውቁናል። ስለዚህ ወይዘሪት ጉልፈም ለእህቴና ጅዬ ካሳውን ገንዘብ ዝም ብላን የከፈለቻት ማለት ነው? እሷን ማመስገን ራሱ እኮ አልቻልንም። ምን እናድርግ? የአቶ የነር ጉዳይ ሲጀመር የእሷን ነገር ጭራሽ ረሳ ነው። የሚገርም ነገር ነው። ይሄ ጥሩ ስራ ነው መስሉ። እዚህ ስለ አባዬ እያወራን ያለ ነው። አንቺ ግን ነገሩን ሁሉ አጣመዘሽ ወደ እኔ ላይ ለጠፍሽው። አሁንስ የተሰማኝ ነው። በቃ ይበቃሻል። እባካችሁ ተስፋ እንቁረጥ። ያው አይታወቅም፣ ምናልባት የሚተውት ይሆናል አባዬ እስካልወጣ ድረስ። ወይ ጉድ! ቆይ ግን የኪራዩን ነገር ሲያውቁ እንዴት ነው የሚሆነው? ስሙ ሰዎች፣ እንደኔ የባሰውን ነገር ብንጠብቅ የተሻለ ይመስለኛል። ምንም ቢሆን ሰውን የገደለው ያን ያህል ቀላል አይደለም። እስከማውቀው ድረስ ዝም ብለው ሊለቁት አይችሉም። ቢያንስ አንድ ዓመት ያስሩታል። ምን እያልክ ነው የነር? ውዴ እስኪ ቶሎ አትናድጂ። ይህንን ብላችሁ ለራሳችሁ ጥቅም ስል ነው። መጥፎ ነገር ጠብቁ፣ መዘጋጀቱ ጥሩ ነው ብዬ አስባለሁ። ከሁላችሁም በላይ አባዬ እንዲለቀቅ ምፈልገው እኔ ነኝ። መጥቶ እዚህ ዙፋኑ ላይ እንደ ድሮን ቢቀመጥ ደስ ይለኛል። አደል እንዴ? አንተ አታውራ፣ ከዚህ በኋላ አስተያየትህን አልፈልግም። መሱዴ የምለው ነገር በሙሉ ያስጠላሻል አይደል? ለምን ይመስልሃል? በቃ ይበቃናል፣ እስኪ አንጨቃጭቅ መሱዴ። ይኸውላችሁ አስፈላጊውን እርምጃ እየወሰድኩ ነው ያለሁት። ምንድን ነው? ገንዘብ ለወይዘሮ መብሩር ነው። እሺ ሂጂና ስጫት፣ የተረፈውን ደግሞ ተጠቀሚበት። እንድትወስደው ንገሪያት። በዛው ሰላም በይልኝ። ወይ በጣም ታሳፍራለህ፣ በጣም ነው የምታሳፍረው መሱዴ። በሕይወቴ ለመጀመሪያ ጊዜ እያወኩኝ ጥፋት አጠፋሁኝ። ይሄ ሁሉ ከአንቺ ጋር የተሻለት እንዲኖረን ለማድረግ ነው። ቆይ ለምንድን ነው እንደዚህ የምትሆኚው? ፈጣሪ እንኳን ይቅር ይላል እኮ። በገንዘቡን ስጅና ይሄን ድረስ እንዝጋው። በቃ የነር አንድ ነገር ልንገረህ፣ ከአንተ ከክብር እና ከታማኝነት በስተቀር ምንም ነገር አልጠብቅም። አታስብ የኔ ንግሥት፣ ከዚህ በኋላ ወፎችና እንስሳዎች ፍጥረታት ሁሉ በእኛ ፍቅር ይቀናሉ። የኔ ቆንጆ እውነቴን ነው፣ ትለያለሽ። በሉ በቃ አትክልት ቦታውን ሄጄ ላስተካክለው። የነር አሁን እኮ መሽቷል፣ ነገ ታስተካክለዋለህ። ቶ ሰላም እህቴ፣ እኔ ወደዚህ የመጣሁት ወይዘሮ ሜብሩሬን ለማናገር ነበር። እባክሽ ልጠሪልኝ ትችያለሽ? እሺ፣ እሱ ጋር ጠብቂ። አቤት እመቤት፣ እኔን ፈልገሽኝ ነው እህቴ? ሰላም ወይዘሮ ሜብሩሬ፣ መሱድ እባላለሁ። የወይዘሪት ኩልፈም አትክልተኛ ልጅ ነኝ። አውቅሽኝ አይደል? የየነር ሚስትር። ሰላም፣ ስለ ተዋወቅኩሽ ደስ ብሎኛል። እኔም። እሺ ወይዘሮ ሜብሩሬ፣ ይሄ ባሌ ካን
ካንቺ ወሰደው ገንዘብ ነው ተቀበይ። በጣም ነው ማዝነው። የሚያሳፍር ነገር ነው። አይ ምንም አታስቢ አረ ምንም ችግር የለው። ይሄውልሽ አቶ የነር በጣም የምወደው ወንድሜ ነው እና በጣም ብዙ ለታው ልልኛል። ሁለታውን መቼም ከፍ ያልጨርሰም። አመሰግናለሁ ግን እባክሽን ወይዘሮ ሜብሮሪ አሁን ካልሰጠው ሽሊና የሰላሙን ሊያገኝ አይችል። እባክሽ ሰጪ ግን ምንም አያስፈልግም ነበር። እውነቴን ነው። አመሰግናለሁ። ፈጣሪ ያክብርሽ። ቻው፣ ደህና ሁኚ። አንቺም ጥሩ ሰው ነሽ። አመሰግናለሁ ማሬ። እንገናኛለን። በይ ደህናዊ። ቻው። ማን ነው የመጣው አሁን? ያቶ የነር ሚስት ናት። ገንዘቡ ልትመልስ ሊመጣ ነው። ሼፍጌት ስማ፣ አሁኑኑ ክሱን ማንሳት አለብን። እማዬ የምልህ ይግባ እንጂ እንዋረዳለን። ዘመዶቿ ከመንደራቸው መጥተዋል። ሹፌሩ፣ የሆቴሉ ሰራተኞች፣ ማንንም ማናገር የለብም። ነግሬ ያለው ምንም ደስ አላለኝም። ይኸውልህ ልጄ፣ ይህ ነገር መጨረሻው አያምርም። ትሸነፋለህ። እሺ እሺ እማዬ፣ ክሱን አነሰዋለሁ። ምንም ማድረግ አልችልም። የእድሜ ልክ ቅጣቴ ነው። ጉልፈም፣ አሁን ትንሽ አረፍ ማለት አለብሽ። አይ አይ፣ አሁን ደህና ነኝ። እኔ ስሚኝ፣ የግድ ቶሎ ተጨማሪ ምርመራዎችን ማድረግ ይኖርብሻል። እሺ? በጭንቀት ምክንያት የሚመጣ ነገር እንደሆነ ግልጽ እኮ ነው። አይ እኔ አላውቅም። በእርግጥ ልክ ነሽ፣ ዋናው ምክንያቱ እሱ ሊሆን ይችላል። ግን ተው እንጂ ኡመር፣ ምን ያህል ጤነኛ እንደሆንኩ ታውቃለህ። ቆይ ግን በጣም ለረጅም ጊዜ ከቆየብኝ ይሄ ነገር ሊጎዳኝ ይችላል እንዴ? እንደዚህ አይነት ነገር አስበህ ነው ማለት? አዎ፣ ሌላ አይነት በሽታ ሊፈጥርብሽ ይችላል። ሌላ በሽታ? ምን አይነት ጣጣ ነው? ለማንኛውም አሁን አንቺ ደህና ከሆንሽ እኔ ብሄድ መልካም ነው። ኡመር፣ ዛሬ ማታ ራት አብረህ ልትበላ ትችላለህ? እባክህ፣ ብቻዬን መሆን ስለማልፈልግ ነው። መብላት ራሱ ምንም አላሰኘኝም፣ ግን ምናልባት አንተ አብረህ ከሆንክ። እሺ፣ አብረን እንበላለን። በቃ ደህና ዋል። እሺ አንተ እዚህ ምን ታደርጋለህ? ጉልሩ፣ እባክሽን ማውራት ያለብን ነገር አለ። ምንም የምናወራው ነገር የለም። በቃ በቃ፣ በሰላም ተወኝ። ጉልሩ፣ በጣም ብዙ የምናወራው ነገር አለ። እኔ እናናግርህ ነው። ቤት ሊሰሙን ይችላሉ። ልቀቀኝ። አብረሽኝ ካልመጣሽ ነው የሚሰሙን። በይኔ። እሺ እሺ እሺ፣ በቃ እሺ፣ ቶሎ በይኔ። እጅ ልቀቀኝ። በቃ ሰው ሊያይን ይችላል። ልቀቀኝ። ጉልሩ፣ ማነው የመጣው ውዴ? መልስ አሰጠኝም። እንዴች ልጅ ወይዘሪት ጉልፈም መሆን አለባት እህቴ። የኔ ንግስት፣ አንድ ነገር ልጠይቅሽ። ሁለታችን ብቻ ፈቃደኛ ከሆንሽ ለምን አብረን ቆንጆ ራት አንበላን? ምንድን ነው እሱ? በፊት እኮ እጅህ ኪሴ ለመግባት ያጥር ነበር። ተይ እንጂ መሱዴ፣ ሁሌ ከአንቺ ገንዘብ የምደብቅ እያስመሰልሽ እኮ ነው።
ለወደፊታችን እናል ብዬ ብዙ ገንዘብ እያጠራቀምኩ ሆኖ በዛ ላይ ይሄ ልጅም እየመጣኩ ነው። እሺ እንግዲያውስ ዮንዛ ለጉድሩና ለጂጂክ ዛሬ ማታ እንዲዘጋጁ ንገራቸው። እሺ የነር ዛሬ ማታ ባህር ዳርቻው ጋር አሳ ሊጋብዘን ነው። የምን ባህር ዳርቻ? የምን አሳ? መስዱ ይባክሽ ማይሆን ነገር አታውሪ። ከአቅራቢያችን ያለው ቦታ ዳቦ ግስት ነው ምን መጣው? ይሄ ማለውር ነው። ፈጣሪ ባርካ ጎቴ። እውነቴን ነው ማለት አሳ መብላት በጣም አምሮኝ ነበር። ጂጂክ ምንድን ነው እህቴ? ሂጂ ተዘጋጃጂ። ዛሬ ለልዩ እራት ልንወጣ ነው። አልገባኝም። ቆይ ዛሬ ምን ታገኘ? ምን እንደምትል ስሙ። ፈጣሪ ሆይ አንቺ ምን አይነት ወራዳማች ነሽ? እጃችሁ ብዙራ አልነበረም እንዴ? የጂንካውን ረስታችሁት ነው እንዴ? ቦታውን ተከራይቼላችሁ አልነበረም? ተከራይተህላችሁ ነበር፣ ግን ግማሹን አባዬ ነበር ይከፍል። ያ ማለት ግማሹን እየከፈልኩላችሁ ነበር ማለት ነው። ችግር የለውም። እሺ እሺ፣ ሐሳቡን ከመቀየሩ በፊት እህቴንም ልጥራት። ትንሽ ከቆየ ደረቅ ዳቦ ነው የሚጋብዘን። የዛን ቀን ምሽት ልክ እንደ ጅል መልእክት ስልክልህ ነበር። አልደረሰኝም። የምን መልእክት? በእውነት እኔ ምንም መልእክት አልደረሰኝም። ግን እኔ ጋር እንደ ደረሰ አሳይቶኛል። ጉሩ፣ ከፈለግሽ እኮ ይኸው ማየት ትችያለሽ። በእርግጥ እኔ እዛኔ ስልክ እጄ ላይ አልነበረም። ግን እንዴት ሊሆን ይችላል? እኔ ላይ ተልኳል ሊል ነበረ። ምንድን ነው የተፈጠረው? እኔ ምንም አላውቅም። አንቺ ልከሽ ይሆናል፣ ግን እኔ ጋር አልመጣም። እንደዚህ አይነት ነገሮች አንዳንዴ ይፈጠራሉ። ይኸውልሽ ከፈለግሽ ስልኬን ይሁን። እኔ ደግሞ መልሰ መልእክት ሳትልክልኝ ስትቀር ሁሉም ነገር ያበቃ መስሎኝ ነበር። እንዴ ቆይ ያምሻል እንዴ? መለያየት እኮ ፈልገሽ የነበርሽው አንቺ እንጂ እኔ አይደለሁም። ደግሞ መልእክትሽ ላይ ድጋሚ ማውራት ትፈልጋለሁ ነው ያልሽው። ከአንተ ጋር መሆን እንደማልችል ገብቶኛል። እና የሁሉ ነገር እየሆነ ያለው በመልእክቱ ነው? እንደዛ ስቶኝ የነበረው መልእክት መልሼ ስላላኩኝ ነው? አይ እሱ ብቻ አይደለም። ዑመር ባይን አይቻለሁ። ቆይ ምኑን? ጉልፈምና አንተ ስትሳሳሙ አይቻለሁ። ጉልሩ፣ የሆነው እንደምታስቢው አይደለም። እንደዛ አይደለም። እንዴት ብዬ ማመን እችላለሁ? በገዛ አይኖቼ እኮ ነው ያየሁት። እንዴ አዎ፣ በአይንሽ አይተሽናል። ግን እባክሽን እመኚኝ እያልኩሽ ነው። እንዳየሽው አይነት ነገር አይደለም ጉሉ። አቤት ዮንዛ። ጉርሉንና አቶ ዑመርን ትክክለኛ ቦታ አግኝቻቸው ነበር። እየታረቁ ነው መሰለኝ። በደንብ መስማት አልቻልኩም፣ ግን ጉሩን ለዑመር መልእክት ልካለት ነበር መሰለኝ። አትክልቱ ጋር? አዎ። እሺ። ጉሉ፣ እባክሽን አታርቅሽ እያልኩ ነው። አንቺ ከሁሉንም ነገር ራስሽ እንደመሰለሽ እየተረጎምሽ ነው ያለሽው። አላውቅም ምን ልልሽ እችላለሁ። ቆይ አንተ ከምርት ጋር እንደዛ ሰውን ብታይኝ እና ይህንን መልስ ብሰጥ ምን ትለኝ ነበር? ምንም ብትይኝ እኮ እኔ አምንሻለሁ። አይደለም ምንም ብለህ ታምነኛለህ? ያየኸውን ሳይሆን እኔን ታምነኝ ነበር? አዎ አንቺንም አምንሽ ነበር። ወንድ ልጅ የሚያምናትን ሴት በጣም የሚያፈቅር ከሆነ የምትለውን ይቀበላል። ያለበለዚያ ግን መቼም ቢሆን በእኔ ደስተኛ ልትሆኝ አትችይም። አዎ እንደዛ ነው ጉሉ። እኔ አንቺን በጣም አፈቅርሻለሁ ታውቂያለሽ። ለአንቺ ደግሞ በጣም ታማኝ ነኝ። እስቲ አሁን ንገሪኝ፣ እኔን ታምኛለሽ? ራስሽን እኮ ዝም ብለሽ ነው ያስጨነቅሽው። እንዳይለምድብሽ Thank you.
ነው ግቢ አባዬ እኔ ምን አይነት ውርደት አሳፋሪ ነሽ አቶ ሳሊ ተዋንተ ጣልቃ እንዳትገባ አቶ ኦመር አባዬ ወደ ቤት ግቢ አልኩሽ እኮ ከዚህ በኋላ ላንተ ምንም የምለው ነገር የለኝም አቶ ኦመር እውነቴን ነው ከዚህ በላይ ምንም የምለው ነገር የለኝም ሳሊ ተመልሷል እታች ልጁ ላይ እየጮህባት ነው የፈለጉትን ነገር ያርጉታቸው ጃን ጃን ምን ያርክ ነው እህቴ ጉሉሩ የሆነችው ነገር አለ ጉሉሩ ያለቀሰች ነበር እህቴ አይቻታለሁ አውቃለሁ እኔ ማይቻታለሁ ተረጋጋ ግን እኮ በጣም የተከፋች ትመስል ነበር የሆነ ነገር ሆና ነው የሚሆነው የሆነ ነገር አርጋባቷ ተናዶባት ነው አባዬ እባክህ አዳምጠኝ አታናግሪኝ ግቢ ብያለሁ ግቢ ብያለሁ አባዬ እባክህ አዳምጠኝ አባዬ አሁን ውስጥ ግቢ ብዬሻለሁ አንቺን ማትረብኝ አባዬ ምንድን ነው ወደ ቤት ከመመለስ የምን እንዳየው ተመልከቱ ማፈሪያ ነሽ በጣም ታሳፍሪያለሽ ልክስክስ አባዬ ቆይ ምንድን ነው የተፈጠረው ተናገሪ ምንድን ነው ያረግሽው ንገሪያቸው ወራዳ ታሳፍሪያለሽ ይሄ ቤተሰቧ ጉዳይ ነው እሺ ማል መግባት አንችልም እኔ እረዳታለሁ አይሆንም ጀሃን አስወጣታለሁ መግባት አንችልም በልማሪ ነው ዲያ ሆነ ባክ ነው ወደ ክፍል ሂድ ክፍል ግባ ራሳቸው ያስተካክሉታል የሰማሽው አዲስ ነገር ካለ ወዲያውን አሳውቀኝ እሺ እህቴ እሺ ውዴ ወደ ክፍል ልሂድ እላይ ነኝ አቶ ሳሊ ግን ይሄን ያህል ያበደው ምን ሲያረጉ አይቷቸው ነው? እስከ መጨረሻ አንቺ ልታሳብቺ ነው? አባዬ እባክህ እኔን ተጣዳም ከፍል ተይ! ልሙትና ልገላገል ይህንን ቀን ከማየው ምን አለ ሞቼ ብገላገል ኖሮ? ይቺ ሴት ከዚህ ቤት ማስወጣት ሲኖርባት እስካሁን አስቀመጠችን መልካም ሴት ናት ለሁላችንም ሥራ ሰጠችን እዚህ ቤት የቆየነው በእሷ ምክንያት ብቻ ነው ዛሬ እንዳርፍ እዚህ የመጣሁት በእሷ ምክንያት ብቻ ነው ያሳዝናል እንዴት ብትደፍሪ ከፍቃኝ እንደዚህ ትሆኛለሽ አባዬ እያወሩ ነበር ምንም እኮ አላደረጉም አትክልት ቦታው ጋር እንዳጋጣሚ ተገናኝተው ነው የሚሆነው አቶ ኦመር የሆነ ነገር ሲጠይቃት ጉልሩን በጣም ስለምታከብረው እየመለሰችለት ነው የሚሆነው አይደለም እህቴ ንገሪው እንጂ ምንድን ነው የምትይው? ምን የምን ወሬ ነው? አትክልት ቦታው ጋር እየተሳሳሙ ነበር እኮ። ኦ አምላኬ እህቴ እንደዛ ነው? እኔን አታምኝም? ምን መጠየቅ ያስፈልጋል? እዚህ ያለሁት እኔን አትጠይቅኝም? በአይኔ በብረቱ አይቻታለሁ። ስመጣ እንኳን አላስተዋሉም እኮ። እንዴት ብትደፍሪ ነው ከማታውቂው ሰው ጋር የምትሳሳሚው? አባዬ የእውነት አፈቅረዋለሁ ተነሽ አባ
አባዬ የፈለክሽበት ቤት አባዬ አትክልት ጓሪ ጂ መጣለሁ ባንቺ ምክንያት ምን እንደተፈጠረ ተመልከች ሂጂ አምጪ አባዬ ደና ነኝ ደና ነኝ ደና ነኝ የነር መኪናውን ይዘውን አባዬ ነው ወደ ሆስፒታል ነው ሰደው አያስፈልግም እስኪ ለትንሽ ደቂቃ ወደ ራሴ እንድመለስ ፍቀዱልኝ ከዛው ወይዘሪት ጉልፈምን ሄጄ አናግራታለሁ እስከነ ክብራችን ከዚህ ቤት ብንወጣ ነው የሚሻለው እናንተ እዛ ቤት ትገባላችሁ እኔ ሌላ ቦታ ፈልጋለሁ አባዬ ቆይ ግን ምን ይያልክ ነው ይሄ ቤት እኮ ያንተ ነው አንተ ተገባበታለህ እኛ ሌላ ቦታን ፈልጋለን በዛ ላይ አሁን ስለዚህ ምን አወራበት ጊዜም አይደለም መስዲን ነው ጣልን ማለት ምን ማለት ነው ፈጣሪ ያውጣኝ ነገሮችን ባናካብዳቸው መልካም ነው ይወድ ማለት ይሄ ትልቅ ነገር አይደለም በቃ ቀላል ነገር ነው ከዚህ ሌላ ምን ይምጣ ምን ይምጣ አንተ አይመለከተም እሺ እሺ አረ እኔ እሄዳለሁ እናንተ እንደ ቤተሰብ አውሩበት ያው እኔ ባዳ አይደለሁ አረፍ በል አባዬ ስሚ ጉልሩ የት ናት? ውጪ ናት። ቆይ እኔ ሂጅ ላናግራት። እሺ ሂጅ። ምን ይሻላል ጉልሩ? ሰውየው ልገየው ነው? አሁን አትነፋረቂ አንቺ ልጅ። እራስሽ ላይ እንደዚህ ያደረግሽውን ተመልከቺ። በቃ አንቺ ምንም አይመለከተሽም እሺ? ለምንድን እንደዚህ የምታናገሪኝ? እራስሽን ያዋረድሽ እኮ ነው። ስለ ተነር ጉዳይ 100 ሚሊዮን ጊዜ ያነሳሽ ስትንገበግብኛል ነበር አሁን አንቺ ምን ውስጥ እንዳለሽ ተመልከቺ ምን ውስጥ እንዳለሽ አየሽ አይደል አንቺ እህቴ አይደለሽም ጣላቴ ነሽ ከመቅናትሽ የተነሳ ምን እየሆንሽ እንደሆነ ራሱ ለራስሽ አይታወቅም አአ እቺ ንብድ ተመልከቷት ቆይ እኔ በማን ነው ምቀናው አንቺ ከተነር ጋር ማድረግ ያልቻልሽው ነገር እኔ የማሳካው መስሎሽ በጣም ፈርተሻል አይደል ግን እኔ ገንዘቡን እያሳደድኩኝ አይደለም ማንነቱን ነው የምወደው እሱን ታዩ የምትቀኙም አንቺ ነሽ ባይ ዘሪት ጉልፈምን በጣም ትቀኛለሽ አረ እኔ ነኝ በጉልፈም የምቀና አንቺ ምክንያቱም አንቺ ሌለሽ ነገር በሙሉ እሷ አላት አቶ ዑመርን በመሳምና እሷን በመንጠቅ የምትበልጫት መስሎሽ ነበር ዮንዛ የማይረባ ነገርሽን አቆ የማይረባ ነገር አይደለም የማውራው ወይ ዘሪት ጉልፈምን ሌላ የሚፈልጋት ሰው የለም ብለሽ ነው እንደምታስቢው ከሱ የተሻለ ሰው ብዙ ታገኛለሽ እሱን ደግሞ አንቺን በደንብ ታውቂያለሽ አባቴ ላይ የሆነው ነገር ሁሉ ሆኗል ሀ ወይ ዘሪት ጉልፈምንም ለትልቅ ልብ በሽታ አደረግሻት ሁሉንም ሰው ልታሳብጂ ነው እንዴ? ቆይ እናንተን ሳያችሁ አባዬ አንድ ነገር ቢሆንስ ኖሮ? ፍቅረኛ መስረቅ አልበቃ ብሎሽ ሰው ይሆን አመንሽው እሷን መፈታተንሽን ቀጠልሽ ወይዘሪት ጉልፈን ባንቺ ምክንያት ልቧን ታማለች የምን ልብ ነው ምን ይያልሽ ነው ያለሽው አዎ ምንም አታውቂም አይደል አንቺ ከፍቅረኛዋ ጋር ጥግ ጥጉን ስትመላለሽ እሷን ሆስፒታል ወስደዋት ነበር ይሄን ታውቂያለሽ ዩንዛስኪ አትዋሺ የማታምኚኝ ከሆነ ሆስፒታሉን ጠይቂ አቶ ዑመር ነው ወደ ሆስፒታል ይዟት ሄደው ደሞች ሴት በጣም ጤነኛ ነበረች ፍቅረኛዋን ከመውሰድሽ በፊት ምንም ችግር አጋጥሞት አያውቅም ነበር ደግሞ በጣም ታደንቂያታለሽ አይደል እራስሽን ስትወጂ ምንም ገደብ የለሽም ወይዘሪት ጉሉ አንቺ ሄደሽ ህይወትሽን ከፍቅረኛሽ ጋር ኖሪ እኛን አትበጥብጪን አባቴ ነው ማድረገው በቃ ደውዬ ልገላገለው ሄሎ ታዲያ ሳቶ ተኪን እኔ ነኝ ነር ነር
ትናንት እንደተባባልነው ደላላው ጋር ቁልፉን ላስቀምጥ ነበር ዛሬ ልትወስደው ነበር ግን እሱ ማድረግ አልቻልኩም ያው ማለቴ ስምምነታችን ተቋርጧል ትዝ ይላል አይደል አማቾ ሆስፒታል እንደነበር ነግሬያለሁ ለዛም ነው ቤቱን ላከራየህ ነበረው ከዛ ዳንና ከሆስፒታል ወጣ እና ምንም ማድረግ አልቻልኩም ሁሉም ነገር ድብልቅልቅ አለብኝ አይገባኝም ማለት ወንድሜ ግን እኮ ገና አንድ ቀን ነው ትናንትና ነው የተፈራረም ነው ረሳኸው እንዴ አልሰጠም ማላልኩም እኮ መልስልሃለሁ ምን ችግር አለው እንዴ አካበድከው እኮ በጣም እሺ ምን ነካ ሰውዬው እኮ ተመልሶ ወደ ቤቱ መጥቷል ምን ማድረግ ይችላለሁ ወደ ቤት መመለስ አለብን አይገባህም እንዴ ምን ላድርግ ነገሮች ተቀያየሩ በቃ እሺ ደላላ ቢሮን አዛ እናወራለን ቶሎ ና ሄሎ ሄሎ አሁን በቃ በቃ ለይናል ፈጣሪ ከዚህ ጉድ አውጣኝ አንተ ከዚህ አውጣኝ አሁን እየቀነሰ ነው ግን ትንሽ ረፍት ማድረግ ይኖርባል አባዬ እባክህ ትንሽ ረፍት አድርገህ እባክህ አያስፈልግም ለምጄዋለሁ አንዴ ሞቼ እገላገለዋለሁ የት ነች አትክልቱ ጋር እያለቀሰች ነው አባዬ ግን ምን ሆነህ ነው እስከ ዛሬዋ ቀን ድረስ እጅህን እኛ ላይ አንስተህ አታውቅም ምክንያቱም በክብሬ ስለመጣሽ ነዋ በዚህ ዕድሜ እስር ቤት ገባሁ የሰው ሞት ምክንያት ሆንኩ ወደ ቤት ስመለስ ምንድነው ያየሁት እስኪ ያስቡት ይሄ ምን አይነት ውርደት አዎ ትክክል ነህ ግን መታሃት እኮ እናም ከቤት ደግሞ አስወጣሃት አባዬ እህቴ አሁን የት ትሄዳለች ሰውየው ጋር መሄድ ትችላለች የቤተሰቧን ክብር አሳልፋ የሰጠችው ሰውየው ጋር ለመሄድ ብላ አይደለም እንዴ አባቴ ንዴቱ ነው እኮ እንደዚህ የሚያስወራ ልጅቷ ከቤት ወደ ስራ ከስራ ወደ ቤት ነው የምትሄደው ተገናኝተው እንኳን አያውቁም አዎ አባዬ እሷ እውነቷን ነው እና ምንድን ነው ያየሁት አባዬ አቶ ኦመር ወደ እሷ መጥቶ ነው የሚሆነው ጉልሩ ወጣት ናት እና አስበው ሁሉም ሰው ነው የሚፈልጋት አባዬ አባዬ እባክህ እህቴን ወደ ቤት አስገባት እባክህ አባት ልጆቹን መንገድ ላይ ጥልም እኮ እባክህ አባዬ ይሁንዛ ሄደሽ ያት ግን እሷን ማየትም መስማትም አልፈልግም ያለበለዚያ እገላታለሁ እሺ ጅጅክ ለምን አትሄድም አባዬ ይሁንዛ እሺ እኔ ልብሴን ቀይሬ ወይዘሪት ጉልፈምን ባናግራት ይሻላል መጣሁ እረፍት አድርግ እባክህ አባዬ ተረጋግተህ ነገ ታናግራታለህ እውነት በዚህ ጉዳይ በጣም ነው ያዘንኩት አሁኑኑ አባትሽን ሂጅ አናግረዋለሁ እሺ አይ ጭራሽ ነገሩን ያባብሰዋል ጉልሩ እንዴት ነው የሚባባሰው እባክሽ አንዴ እንዳናግረው ፍቀጅልኝ ቆይ ግን ጉልፈም ልቧን መታመማ እውነት ነው ሆስፒታል ይዛሃት ሄደህ ነበር ማነው ደግሞ ይሄን የነገረሽ ጉልፈም ናት ዮንዛን የነገረች ምን ሆና ነው አዎ ትንሽ አሟት ነበር አሁን ግን ስለ እሱ ባናወራ ደስ ይለኛል በእኔ ምክንያት ነው አይደለም ጉልሩ ይሄ ነገር ከአንቺ ጋር ምን የሚያገናኘው በእኔ ምክንያት ነው በጻፍኩላት ደብዳቤ ምክንያት ተናዳ ነው ምናልባት በዛ መንገድ ባላደርገው ጥሩ ነበር አሁን ገብቶኛል ምን አይነት ሰው ነኝ ግን በእኔ ምክንያት ነው ጉልሩ እየነገርኩሽ ነው ከአንቺ ጋር ምንም አያገናኘው አሁን ላይ ስለ እሱ ማውራት አልፈልግም ማድረግ ስላለብን ነገር ብቻ እናውራ ምንም አላውቅም እኔ ጥግ ላይ ቀረውኝ በጣም ነው የጨነቀኝ መተንፈስ አልቻልኩ በቃ ከዚህ በኋላ አባቴን እንድተወው እንዳትጠብቅ እሺና እኔ እንጃ አላውቅም እኔ እንጃ ከአንተ ጋር መኖር አልችልም